በጌታ ስም አነባለሁ በጌታ ስም እንሰማለን እርሱም በመከራችን ሁሉ ያጽናናናል ስለዚህም እኛ ራሳችን በእግዚአብሔር በመንጽናናበት መጽናናት በመከራ ሁሉ ያሉትን ማጽናናት እንችላለን የክርስቶስ ስቃይ በእኛ ላይ እንደበዛ እንዲሁም መጽናናታችን ደግሞ በክርስቶስ በኩል ይበዛልናል ተባረክልኝ አዳምንና ሔዋንን ጌታ ተቆጣ በላ እንዳለ እንደ በላ ያወቀ ጠየቀው አንቺን በልተሻል ለከ አዳም በልቷል ኃጢያ ሰርቷል ካለበ ቦታ ላይ ወጥቶ በእንጨት ተሰውሯል የተጓና ያለው ራቁ ስለሆንኩ ፈራው ተሸሸኩዋል ከአምላክ አፍ ሰው ይከብዳል ካንተ የተነሳ ምድሪቱ ርጉምቶ አንቺ በሚትጉለጅ የጌታ ቁጣ ያስፈራል አምላክ እግዚአብሔር አዳምን ተቆጣ የሚያስታርቅ ሽማግሌ የለ የት ይግባ አሁን ስናወራ ቀላል ነው በዛ ቦታው ናቸው ብታስቡ እግዚአብሔር ተቆጥቷል ምን ይሰማው ይሁን በዛ ቀን ለአዳም ምን ይሰማው ይሁን በዛ ሰዓት ለአዳም ባለቤትሽ እንኳን በቁጣ ውጭ ከቤቴ ውጭ ከቤቴ በጣም ያስፈራል ልጆናቹ አባቲ በቁጣ ሲናገር በጣም ያስፈራል ግን እግዚአብሔር ሲቆጣ ደግሞ ያስፈራል እጅግ በጣም ያስፈራል አዳም ፈርቷል ጥግ ይዟል ራቁት ቀረብ ያለ ነው ከእንጨት ላይ ቅጠል እየቆረጠ በራቁት ላይ ያስቀመጠ ነው ፈራው ራቁት ቀረው ብቻ ይቀረው ያለ ነው ኢየሱስ ጌታ ነው በዛ ቁጣ አልተወም ትንሽ ቆየና ድጋመ ጠረውና ልጅ አጣው እንጨት ቅጠል አሁን ብታደርግ አሁን ይደርቃል ጧት ብታደርግ በምሳ ጊዜ ይደርቃል በምሳ ጊዜ ብታደርግ ማታ ይደርቃል ማታ ብታደርግ እስከመነጋ ይደርቃል እስከመቼ ታደርጋለህ እንጨት ቆይ አለና በጋረደ ለመጀመሪያ ጊዜ አዳምን ሌዘር ኮት አለበሰው ራሱ እግዚአብሔር አራቁትን በዚህ ሸፈንኩ ሊመጣ ያለው ልጅ አለ አንድ ልጅ አለኝ እሱ ልካለው እሱ ሲመጣ ስለእናንተ ይታረዳል አሁን ግን ዋና በግ ብሎ በጋረደና ሌጦን አለበሰ የሚያጽናና ለጦም ካንድ ቀን ያለፈ ከሳምንት ያለፈ ከወር ያለፈ የሚቆይ የጌታ ባህሪ ያጽናናል አሜን አንዳንዴ ይቆጣና ከዛ ይመለሳል አንዴ እንትን ይበልና ከዛ ይመለሳል ለደከሙ ሰዎች ለፈሩ ሰዎች መመለስ ከተቻለ እግዚአብሔር በርግጥ ይቆጣል ግን ተመልሶ ደግሞ ያጽናናል በዚህ ጉባኤ መካከል ልብ የወደቀ ሰው አለ ያዘነ አለ በኃጢያት በአንዳንድ ምክንያት አምላክ እግዚአብሔር አሁን ከቤታችን ባለው በአዲሱ ወር ለአንዳንድ ሰዎች የሆነ ጉዳይ ሊያደርግ ነው ግን እናንተ ቅዱሳኖች አይዟችሁ እስከኝ ከፈርግና እግዚአብሔር ያጽናናል ድገሙስቲ እግዚአብሔር ያጽናናል አንደ ድገሙስቲ እግዚአብሔር ያጽናናል በስውር ሰው ይልካል ለአንዳንዱ መልአክ ይልካል ለአንዳንዱ ሰው ይልካል ለአንዳንዱ ፓስተር ይልካል ለአንዳንዱ ነብይ ይልካል አሁን በዚህ ጉባኤ መካከል የተረበሸ ሰው አለ ያዘነ ሰው አለ አቅም ያጣ ሰው አለ ጉልበት ያጣ ሰው አለ ዛሬ እንዲህ ይሆናል አንዳንዱ በወርሺፑ አንዳንዱ በቃል በኩል አንዳንዱ በትንቢት በኩል ያዘናችሁ መታችሁ ሆነ በደስታ ተወጣላችሁ እንደመጣችሁ እንደዛው አትወጡም እንደመጣችሁ እንደዛው አትወጭም አሜን እሺ እንደመጣው እንደዛው አልወጣም ለሰንት እንደመጣው እንደዛው አልወጣም እግዚአብሔር ያጽናናል አሜን እግዚአብሔር ያጽናናል አሜን እግዚአብሔር ያጽናናል ያጽናናል እግዚአብሔር ያጽናናል ያጽናናል 40 ቀንና 40 ሌሊት ዝናብ ይዘንባል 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 ሰው ሁሉ አቅም አጥቷል እዛ ቦታ ላይ እነ ኖህ አሉ ኖህ
በሁሉም የቆየ ነው ስለ ጌታም ስለ ቁጣም ስለ ፍቅሩም ስለ ትንብቱም ይገባዋል ግን ልጆች አሉ እነካም ገና አላገቡም ገና ልጅ አልወለዱም ነገሩ ግን እየባሰ መጣ ተራራ አይታየም ሳራ አይታየም እንጨት አይታየም መርከቡ ተንሳፍፏል ዝናቡ ቀጥሏል ቀን አይታወቅም ማታ አይታወቅም በጣም ጨለማ ሆኗል በዛ መሃል ግን አጽናኝ ተብሎ የሚጠራው ጌታ ኑህን አጽነሳ ነው ያለው እንዲህ ነው አይዞ ልጆቼ አይዞ ልጆቼ ቀንም የዘነበ ነው ማታም የዘነበ ነው ዝናቡ ቀጥሏል ጨለማ ቀጥሏል ጎርፉ ቀጥሏል የምታይ የለ ማንም ምንም የለም እኔ ግን ማቋንት ነገር አለ ቀስተ ደመና ይመጣል ኪዳን ይደረጋል አሜን ድጋማ እንመለሳለን አሜን ህይወታችን በዚህ አይቀርም አለ ለጸልላችሁ አዎ ቀስተ ደመና ይመጣል አሜን ቃል ኪዳን ድጋማ ይታሰባል አሜን ድጋማ ትቆማላችሁ አሜን ድጋማ ታገለግላላችሁ አሜን ድጋማ ትዘምራላችሁ አሜን ድጋማ ትቆማላችሁ አሜን እሺ ድጋማ ይቆማለሁ በሰለ ድጋማ ይቆማለሁ እንደምናቀው ባባሻ ባህል አንዳንድ ቦታ ላይ ለቅሶ ይወጣል የቸርች ሰው ፓስተሩ የኢድር ሰው ሁሉ ቤት ይወርፋል ምን ያረገ ነው ወንድማችን ሲናጽናና አንዴ በቃል አንዴ በጫውታ አንዴ በእንትን አንዴ በእንትን አንዴ በእንትን ጌታ መልካም አይደለ የሴጣን ባህር ልንገዳጭ አንዳንድ ንካ ያረጋል በሆነ ቦታ ላይ ሳታቆም ማኖ ያስነካል ጠንቃቃውንም ብርቱንም ጀግናውንም አስተዋዩንም አንዳንድ ነቢዩንም ጭምር አንዳንድ ፓስተሩን ጭምር አንዳንድ ዘማሪውን ጭምር ቄሱን ጭምር የሆነ ቦታ ላይ በሆነ ቦታ ላይ አቆያ ያስነካል ከዛ ማስረጃ ያሲዛል ከዛ ይቀጠቅጣል ከፈለገ በፌስቡክ ይቀጠቅጣል በዩቲዩብ ይቀጠቅጣል በሶሻል ሚዲያ ይቀጠቅጣል በሆነ ቦታ ላይ እሶኮ እንዲሆነ እኮ በእጁ ተገንቶበታል ዶክመንት ማስረጃ ደም አለበት ይሄው ታውቃለህ እግዚአብሔር ካረዳ በስተቀር በቸርቹ እግዚአብሔር ካረዳ በስተቀር በእድር እግዚአብሔር ካረዳ በስተቀር እሱ በሙል በውሎ ላይ ያሶ ከጫውታ ይወጣል በርካታ ሰዎች እናቃለን ከጌታ ቤት የወጡ ሰዎች ዳዊት አያት ወደዳት ከበርሳቢ ጋር ተኛ ኦሪዮንን አስገደለ ህሊና ይከሰው ነበር መቆም አልቻለም መዘመር አልቻለም መቆም አልቻለም እንደበፊቱ መሆን አልቻለም በጣም አቀማጣ ጌታን ቢያይ ዳዊት ደክሟል ሰይጣን በየቦታ ያስወራል ይሄ ሰው ገለዋል በዚህ ሰው ላይ እጅ አለ በዚህ ሰው እጅ ላይ ደም አለበት ሰውየው እንደዚህ ሆኗል አቀማጣ ደክሞ ወርቆ ያለ ዳዊት ጋር መጥቶ ያለው እንዲህ ነው ናታን ልኮ ዳዊት በጂ ሰው ሞተ ዳዊት በዘሙት ወርቃህ አስቸገር ህሊና አስቸገር ሁሉም ነገር ተስፋ ቆርጣህ አይዞ ልጅ ያለው አይዞ ልጅ ከጫውታ ወጣ ዳዊት ድጋሚ አቅም አገኘ ጌታ አይዞ ልጅ አሜን አይዞ ልጄ ገና ነብይ ትሆናለህ አይዞ ልጄ ገና ንጉስ ትሆናለህ አሜን አይዞ ልጄ ከቤቲ ብርሃን አይጠፋም አሜን አይዞ ልጄ ድጋሜ ታገለግላለህ አሜን በዚህ ጉባኤ መካከል የደከመ ሰው አለ አይዟችሁ አሜን አቅም ያጣ ሰው አለ አይዞ አሜን ከቸርች የተባረረ ሰው አለ አይዞ አሜን ቃሉ እንዲህ ይላል ኢዮብን የዋህ ነው ቅን ሰው ነው መልካም ሰው ነው ጥሩ ሰው ነው ኢዮብ ግን ልጆቹ ሞቱ ትዳሩ ተበተነ ጤና አጣ ነገር ሁሉ ከእጅ ወጥቷል የሩቁ ሰዎች ሳይሆን የቅርብ የራሱ የሆኑ ጓደኞች መጡና አጥንት በሌለው ምላስ ገረፉት በስውር ኃጢያ ሰርታን መሰለ ጻድቅ ሰው እንደዚህ አይቸገርም የሆነ ችግር ባይኖር ይሄ ጉዳይ እንደዚህ አይሆንም ነበር አሁን ማድረግ ያለብኝ አንድ ነገር አለ በግል ንሳግባ ኃጢያ ሰርታን ኢዮብ ከደረሰው ከዛ መከራ በላይ
تدارون كماتات تينان كماتات لجوجين كماتات حابتون كماتات بلاي يا سازنو يقوادين يو تشون يجيرنا يلب بيت بارو سوسو وجه متو سوسم عن دين ثاسب نساقبا سادك سو إنزين يتشجر سادك سو كتاي إنزين عاسك أيه أنت تجلس على اللبنة بيتنا دكما يوف إذا بعند سو يلاكم يوبك عند سو لاكم عايزو لجي هلا تاتكون أراتي ملسان سبعة تاتكون أسراتي ملسان نعكر كل بيتي في نعمل سالله. آمين. سوتش نمي أرو أنت أيد الله. آمين. بانتي لا لوجد إني نعم أو يسوع كثانم. آمين. لزالي لا تشوي. بكتا بيسوسم بتدار بتشرج بقادنينات بيتي نيو نورولاي يكسر أشوس سوتش يا تأشوس سوتش يركب ماشوس سوتش كزاي تنسى سوتش أنتن إند هاتي أتينيا إند تونكولينيا إند أشجعاريزو بيأيون أونكوان أنت مالك سوتش إن دالو أيد الله مجزاه إن دالينك. آمين. Sekarang ni kefakiran sewajin dalunya itu lom bersih. Sewajin dalunya itu lom. Siapa in dalanya ni bersih anda? Siapa heran dalanya? Jika mas sewajin dalunya itu lom bersih anda? Sewajin dalunya itu lom. Awan itu kan mana kini kefakiran sewajin dalunya itu lom bersih. Sewajin dalunya itu lom. Siapa in dalanya ni bersih anda? Siapa heran dalanya? Yesus kita nama. Amin. تدار سلام مهون صادق مهون ملكت عصاية يتدار مبتاتن حاتتنا مهون عصاية يصادق سونا ياتتنا سو ملكيا ايه ايدل لجوش كتاممو حاتتنا لجوش انيا كونو تنسو سو سو كتقبله ملكا سو سو كالتقبله كفو سو ايه سوش ملكيا نا زاري ماتا اندي لبلاجو بكتا يسمو عندن نقرال Ene bezi besost kenus ikziabe yone bota la iketa chwal. Amen. Bone bora ikziabe yasare fa chwal. Amen. Zare ki yasana chwe meta chwal kisa chwe meta chwe watch yemesraj. Besa watch ni kikirante atifra. Ikziabe yuko be njhal. Maybe sos se watch, maybe ames se watch, maybe ases se watch lante kivu yaruna. Ikziabe kin baadawa yakabra chwal. Amen. Bete liki bota yakoma chwal. Amen. Beki birtu koma la chwal. Amen. Ki wata chwe ndezi ayhonem. Ayhonem. Nura chwe ndezi ayhonem. Ayhonem. Tabaro kuling. Seti angra yegu. Amen. Kenyi ke fargina se watch indalu nye delo. Sewajin dalunya itu lom. Diga mana sewajin dalunya itu lom bel. Sewajin dalunya itu lom. Diga mana sewajin dalunya itu lom besan. Sewajin dalunya itu lom. Amin atulumah. Amin. Amin atulumah. Amin. Yesus kita nam. Amin. Anda kizi alsabak kerajaan terjit. Iya sero. Ini sero iya sero nebel. Gust. Betang gust nama sero. Misalnya sudah sedar tu, tiba kau metana ini karas sewajch, arah tena sos na cukup cuci bayar lo, boru cah metu ini lenyan. Dawit yang membalik undi malle, aluin, betam dene gatku, aluin, metu berlayi tiba kena aluin. Udio asew, agal lo, ye nyam bet sewajch, agal lo na, itu so, mila bso metu yo, bayi wate takis mada sewude. Ai mai idesha. Sh biye te bakon lakut. Baru iziga yalle awo kenega yallo so watch hedo indayi biye wodaza woto. Wodaza heje beza bokur zore sidars ye ferro alkaram. Shamuzo necho no bija alle manale. Demo betam behute maraso neger man inde fene kato alake zi bokur demtwal. In the water, Kessin Tamet Koita Bola, Yamata, one day, maybe yes, Salam Aluku. Susaka Yalek, Yamakina Mochal, Yeso Mochal. This will be Makina Mocha Komwa. What on now? In a wooden feet. In a wooden feet, it's so cool. Salam Aluku, in a wooden feet. The Bagaochim in die, you can't get a little watch in die. Yoko solo wende me deha wende me chamo ain mechin lusu ain mechin eh wende me ndone so ka woke nege demo ya se grunya na besur tarrawna gana lezo ayel le salam biye ndit no biye awro sayo
Gerak ini ayo, gerak ini ayo. Ini kesuai jalos jalos orang dah ayo. Alwashin beri waktu. Ija kebab mungkin beri kebab. Indem anda kebab na wadah ustuk kebab. Bila? Ija bela na. Bila awalim. So bel sam bel tonya na. Ina terus bel tu wadah kebab tapi ye na. Bila? Wadah ye na. Bila? Bel lauk. Saya wadah ye na. Kata leh Allah bersungguh dah lagi lahunu asfal digacu. Eh ye nate ya bahaya leh jenah. Sila kesa. Shamuzo amir biyana ehula tagal kut. Tlantin nak emur dog kita agar indah nur. Indah agatami agatami ya masalah. Ini drum kita nuat dallo. Betul leh conference kita India leh. Iya leh ku nebar. Terangin nama. Leje Israel, Ali. Ene besosa wuch fiti sile miyasafre wendi min altarraw. Amlaki gziyabye mina akil dekamana koshasha kifuso hindiwok iyawoke begubayi terato lije iwad dalo Ali. Lene eka badno kudusan wuch. Lene kabbat na hene gar. Yen naten ya abbaten lich sile miyasafreng. Lipsa lepesen biye, chamala dalga biye, man in defene kato, ene wendimeno biye, so in deake biye, ene neza yonku, amlak ye mesele amlak. Israel dansa man in doni bedem ye miyako amlak. In dante we church almeton gestas algebon tabor aloto. Zare geta we tenagre biye conference gebche biyon ene algerreme. Yesus getano. Yesus getano. Ye wadakon Israel dansan. Ba andikan. Geta ale ya. Geta ale ya. Inen geta ale. Iskenye ke fargina Xabri yasnanal. Diga musi begeta. Xabri yasnanal. Diga musi ande begeta. Xabri yasnanal. Petros akamata. Ye muodon amlakun kade. Mesadab jammare. Alakon ke malatu guchi. Yin soyo alakon male. Yin soyo alakon. Yiwodaw nebare. Petros keza bola miyako ande negerno. Kezi bola mechem. Dikame anna genbo tasfa korto nebare. Doro sicho. Teblo nebare. Sostik zi doro sicho. Petrosim iyesun siyay. Iyesu petrosim siyay. Ketika saya boleh meto yang lain dina, semua tu yang lepas malak meta, yang mian sebab malak. Yesus tenas tuan, Aziz lemin terfeli ke Allah cum, yeli guna saya dah cum nikerum, band besut neberu halus. Lehulum niker, kini ke Yesus lahan sah semin terata tenager, lema le Petros mili belum, Yesus tenas tuan bel. Petros beli bebi cai dalem, bahfem alle antes kazari ante kira hanya ni je beli bebi bahfem ante alle belum beli ni kerang. Leman nims malas teram, ye Petros kini semut terato Yesus tenas tual. Beli bebi alle, bahfem gustim. Ye sedap ku amlak ayat nak beli libi ayudek. Arasong, yo beli bebi alle, yo bahfem gustim alle. Lelak zaman Petros, abiat. Tuh dengyal le. Tapi botajin, bogojin, eh bicara dalem. Kesara jemrum, ye beta Kristian, wana kulf lantas satu wal. Siapa mana? Mi bela le, anta kena ijir bela. Kita markiram mi bela. Ini mana ini na? Arah yang terbudak besar ini itu fallo. Indah cokul Petros. Kesara jemro asat match atonim. Sewajin tatam dalle. Yesus demam Petrosin. Kifu itu nakra Petrosin. Kita tabuala ye church meri. Buat atojin ametallo. In atojin ametallo. Abba atojin ametallo. Anter Yesus mohon. Ante marine, kezari bola manis ante na ayuk aku meh, lise ho iwat duhal long, Petros bidik gale, begru kome, bulatanu yasabe,
ጌታ መልካም ነው እኔ ዛሬ ጸልላችኋለሁ እናንተ ሰዎች በሰዎች ፊት ምናምንተ የሆናችሁ ሰዎች ሁላችሁ ስሙኝ በቅርብ ጊዜ ውስጥ እግዚአብሔር በትልቅ ቦታ ይሾማችኋል አሜን አቅማችሁ ይታደሳል ይታደሳል ኃይላችሁ ይታደሳል ይታደሳል ጉልበቱ ይታደሳል ይታደሳል እግዚአብሔር ካንተ ጋር ይሆናል ይሆናል መጣና እንዲህ አለው ሐናንያ ወንድም ሳኦል አለው እኔ ያንተ ወንድም ሊባል ወንድሜ ነው ያለው እነ እስጢፋኖስ እንደገሾ ይወቀጥኩ እኔ ያንተ ወንድም ሊባል ከትላንትና ወዲያ በጌታ ከሆንኩ ጀሳ ጀምሮ አንተ ወንድሜ ነህ አሁን ጌታ እንዲላ ለአህዛቦችም ለነገስታትም ለእስራኤልም ወንጌል ትሰብካለህ በቄሳር ፊት ትቆማለህ አሳፈረኝ አሻፈረኝ ሳትል ረጅም ትሄዳለህ አሜን የመንደር ሳይሆን አገር አቀፍ አንተ ለአህዛቦች እምር ሐዋርያ አድርገህ ሾም ያለው ብለዋል አሳዳጁን መጥፎንሶ ኪፎንሶ አስቸጋሪሶ ያለበት ከተማ ሳይንስ ሌላ ቦታ ያለው ለማጥፋት የሚሄደውን በድንቅ በታምራት ይዘው እኔ ለአህዛቦች አባት አድርጌያለሁ አሜን ቀኝ ከፋርግና እግዚአብሔር ያጽናናል እግዚአብሔር ያጽናናል ኃጢአተኛው መጥቷል ጌታ ግን ይያለ ነው ድጋሜ ይነሳል አሜን ድጋሜ ይቆማል ይቆማል ድጋሜ ያገለግላል ያገለግላል ገና ቸርችን ይመራል ይመራል ገና ወጣቱን ይመራል ይመራል ገና ለብዙ አባቱ ይሆናል ይሆናል ከዛሬ በኋላ ድጋሜ ይቆማል ይቆማል እሰነ ይቆማል በሳንደት ይቆማል የደከመውን ጭምር የወደቀውን ጭምር አቅም ያጣውን ጭምር ጉልበት ያጣውን ጭምር ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን የደከማችሁ ሰዎች የምስራች አሜን ያጣችሁ ሰዎች የምስራች አሜን እግዚአብሔር ከዛሬ ማታ ጀምሮ በእግራችሁ ያቆማችኋል አሜን እስቲ ድጋሜ ይቆማሉ በዚህ ድጋሜ ድጋሜ ይቆማሉ በዚህ አንተ ድጋሜ ይቆማሉ አንዳንድ ሰዎች ከነገ ጀምሮ እንዲህ ነው የሚሆኑት ምህረቱ ለዘላለም ነውና አሜን ይያሉ ቀን የምሰብኩ አሜን ማታ የምሰብኩ አሜን ሰብኩ የማይደክማቸው አሜን እስቲ አሜን አሜን ሐሳቤን ተረዳችሁ ሶስት ጉዳይ ይሆናል ሶስት ጉዳይ ይሆናል አሜን ለአንዳንዱ ሶሪ ይልካል አሜን ነብዩን ይልካል አሜን ሐዋርያውን ይልካል አሜን ፓስተሩን ይልካል አሜን ዮነ ጴንጤን ይልካል አሜን እንትና እንትናም ይልካል አሜን ጌታ ከፈለገ ባህያም ይናገራል ዮነ ሰው ይልክልሃል አሜን ዮነ ሰው ይልክልሃል ዮነ ሰው ይልክልሻል አሜን የሚያጽናናሽ አሜን የሚያጽናናሽ አይዞ የሚያስኝ በርታ የሚል አሜን ኢየሱስ ጌታ ነው አሜን ለአንዳንዱ መልአክ ይመጣል አሜን እኔ ዛሬ ጸልላችኋለሁ ዛሬ ማታ ለብዙዎቻችሁ እንባቹ የሚያብስ መልአክ ላይ ይላክልሃል አሜን ሶስተኛ ነገር ከዚህ ጉባኤ ከወጣችሁ ሰዓት ጀምሮ ለአንዳንድ ሰዎች መልአኩም ሳይመጣ ሶም ሳይመጣ ከውስጣችሁ የማይጠፋ ሰላም ይመጣል አሜን የልባችሁ ሰላም ይመለሳል ይመለሳል በተባለው ልብ አይወርቅም አይወርቅም በተወራው ልብ አይወርቅም አይወርቅም እንትና እንዲህ ብሎ ልብ አይወርቅም አይወርቅም ያለቀሳችሁ መታችሁ ዛሬ ጌታ እንዲላችኋል አሜን በቅርብ ጊዜ ድሉ ያንተ ይሆናል አሜን ወንበሩ ያንተ ይሆናል አሜን ቦታው ያንተ ይሆናል ይሆናል እዚህ የለ ይሆናል በዛንደ ለኔ ይሆናል ሃሌሉያ ዳዊት አለች መጣ አምጊያ በሰቦች ጠሉ ወንድሞች ጠሉ ሳኦል ተነሳብ ምበላ አጣ ምጠጣ አጣ ጫካ ገብታ ምንም የለ ምንም የለኝ አይዞ ዛሬ ቤት የለም ነገ ግን ቤተ መንግስት ያንተ ይሆናል አሜን አይዞ ዳዊት ዛሬ ወንድሞች ጠልቷል ነገ አይዛቦች ይገዙልሃል አይዞ ዳዊት ዛሬ ትንከራትታለህ ነገ ላንተ የበላይ አይኖርን ከጌታ ወጪ አብጊያ ነቢ አይደለችም አብጊያ ሐዋሪ አይደለችም አብጊያ ሰባኪ አይደለችም አንድ ሴት ናት መልኳ ቆንጆ
ጌታ በሶኖ ምንድን ይላል? ተስፋ ቆርጦ ላለው ለዳዊት አይዞ ዛሬ ቤት የለም ነገ ቤተ መንግስት አንተ ነው። አይዞ ዛሬ ቁርስ የለም ምሳ የለም ነገ ንጉሱ አንተ ነህ። አሜን። አይዞ ዛሬ የገፉ ወንድሞች እያዩ በእነሱ ፊት ለፊት በዛይት ይቀባለ። አሜን። ሃሌሉያ። አሜን። ገበታን በፊት ያዘጋጀልኝ በጠላቶቼ ፊት ለፊት ፊት ለፊት ራሴን ራሴን በዘይት በዘይት ቀባኝ። እስልምና ወዛ ወዛ ኑሮ እንደዚህ አይቀጥልም። ኑሮ እንደዚህ አይቀጥልም። ህይወቴ እንደዚህ አይቀጥልም። ህይወቴ እንደዚህ አይቀጥልም። ለማንም መላገጫ አልሆነም። ለማንም መላገጫ አልሆነም። ከትንሽ ወር በኋላ ከትንሽ ወር በኋላ ከትንሽ ሳምንት በኋላ ከትንሽ ሳምንት በኋላ ለብዙ ሰዎች ለብዙ ሰዎች በየቦታ በየቦታ በየከተማ በየከተማ በየሀገር በየሀገር በየኢድር በየኢድር በየፌስቡክ በየፌስቡክ በየዩቲዩብ በየዩቲዩብ መነጋገሪያ ይሆናል። መነጋገሪያ ይሆናል። ይሄ ዘመን ደርሷል። አሜን። ኤግዘ ደርሷል። አሜን። ኤሳ ደርሷል። አሜን። ኤግዘ ደርሷል። አሜን። አታፍርምና አትፍሪ። አሜን። አትዋረጅም አንደንገጭ። ያንን ስድብ ትረሻለሽ። አሜን። ያንን ስድብ ትረሻለሽ። ምርኮ ፈጠነ። ብስበሳ ቸኮለ። ኢየሱስ ጌታ ነው። አሜን። ቁጭ ወለስ ያንደ ለካርግና ከራሲ አልፎ ለሰው ተሆናለ። ከራሲ አልፎ ለሰው ተሆናለ። አሜን። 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 በጌታ ፍተኛ ነው የምናገረው። ዛሬ ማዕቡት ይሄ ነው። በዛሬ ግን ወደዚህ ጉባኤ መምጣት ያለባችሁ ሰዎች መጣችኋል። ከመጣችሁ ከእናንተ ውስጥ ከዚህ ጫፍ ጀምሮ ዞሮ መጥቶ እስከዚህ ጫፍ ድረስ ብቻ አንተ መስማቱን ስማ። ብቻ እኔ ግን የማውቀው አንድ ነገር አለ። ከትንሽ ጊዜ በኋላ እንዲህ ይሆናል። ልብን የምሰብሩ ሳይሆን ልብን የምጠገኑ ሰዎች ይመጣሉ። አሜን። የካሳ ሰዎች አሜን። የካሳ ጓደኛ አሜን። የካሳ ስራ አሜን። የካሳ ከተማ አሜን። የካሳ አሜን። አሜን። ልጸልይላችሁ ወይ? አንድ ሰው ስልኩ ስለዘጋ ልብሽ አይውደቅ። ያስ አንድ ሰው ስልኩ ስለዘጋ ልብ አይውደቅ። አሜን። እስቲ አሜን። እስቲ ቀኝ ከፈርጋን ሌላ አለ በስል ሌላ አለ። አዎ፣ ሌላ ስራ አለ፣ ሌላ ከተማ አለ፣ ሌላ ጓደኛ አለ፣ ሌላ። ሃሌሉያ። ልብሽ አይውደቅ። ልብ አይውደቅ። አሜን። አዋሳ ባይመች አዲስ አበባ አለልህ። አሜን። አዲስ አበባ ባይመች አሜሪካ አለልህ። አሜን። እንዴት ሆኖ ቤት በኩል እግዚአብሔር ያዘጋጅልሃል። እስቲ አንተ ሌላ አለ ብለህ ሌላ አለ። እኔ ይሄ ነው የምታየኝ። አሜን። እንደው በቅርብ ቀን እንዴት ትላላችሁ? እዚህ ቆማችሁ እንዴ ነው የምትሉት? ያ ነገር እንኳን ተበላሸ። አሜን። ያ ጓደኛ እንኳን ቀረ። ያ ከተማ እንኳን ቀረ። ያ ስራ እንኳን ቀረ። ያ ቦታ እንኳን ቀረ። ልታመሰግኑ ጊዜ እየመጣ ነው። አሜን። እያሰባችሁ ሃሌሉያ። ማታ ለቅሶ ቢሆን ይሄ ምሽት አልፎ ነገ ሲመጣ እንዲህ ይሆናል። ለአንዳንድ ሰዎች ከዛሬ ማታ ወደ ቤት ገብታችሁ ተኝተ ስትነሳ ታሪክ ይቀየራል። አይምሯችሁ ይቀየራል። ሀሳባችሁ ይቀየራል። ጉዞችሁ ይቀየራል። ጤናችሁ ይቀየራል። አዋጁ ይቀየራል። አረ ባንተ ላይ አይሰራም። አረ ባንቺ ላይ አይሰራም። እስኪ በእኔ አይሰራም። በዛ በእኔ ላይ አይሰራ እኔ ተባልኩ። ይሄ ነው። እቺ 3 ቀን ብቻ አይዞ በልልኝ። ከ3 ቀን በኋላ ስለአንተ መንግስትንም ስለአንተ አይዛብን አናውጣለሁ። አሜን። ከተማው አናውጣለሁ። አሜን። እኔ እነሳለሁ። አሜን። በጌታ ፍተኛና የምናገረው በ3 ቀን ውስጥ እግዚአብሔር የምታይ ጉዳይ ያደርጋል። በ3 ቀን ውስጥ የሆነ ጉዳይ ይሰማል። ይሰማል። ለከተማ ይሰማል። ይሰማል። ለሀገር ይሰማል። ይሰማል። በትዳር ይሰማል። ይሰማል። በልጆችስ ይሰማል። ይሰማል። በቸርች ይሰማል። ይሰማል። በ3 ቀን ውስጥ እግዚአብሔር ያሰማችኋል። አሜን። ሃሌሉያ። አሜን። ኡታነ ደስ ይበልሽ። አሜን። ደስ ይበልክ። አሜን። እንኳን ደስ አላችሁ። አሜን። እንኳን ተሳካልክ። አሜን። እንኳን ተሳካልሽ። አሜን። እንኳን ጌታ ረዳሽ። አሜን። እንኳን ጌታ ጎበኘሽ። አሜን። እንኳን ነገር ወደ እጅ ገባ። አሜን። እንኳን ተፈወሳችሁ። አሜን። እንኳን ጌታ አሰበ። አሜን። ዛሬ እዛ ቦታ አላችሁ እንጂ ዛሬ እዛ ቦታ አለሽ እንጂ አሁን ሰሞኑ ጌታ ስራ ስለምሰራ ነገሩ ይዞራል። አሜን። ኳላ ያሉ ሰዎች ከፊት ይቆማሉ። አሜን። አሜን። የቦታ ለውጥ ይሆናል። ይሆናል። ያድራሻ ለውጥ ይሆናል። ይሆናል። የቦታ ለውጥ ይሆናል። ይሆናል። ያድራሻ ለውጥ ይሆናል። ይሆናል።
ይሆናል አሜን አሜን እሺ ያርጉልኝ ልጸልልክ እንት ወሶላ ልጸልላችሁ ወይ ከዛሬ ማታ ጀምሮ ሰዎች ሞባይል ስልክ ቻርጅ እንደሚያደርጉ በአንዳንዱ ላይ እውቀት ይጫናል አሜን ሞጎስ ይጫናል አሜን ማስተዋል ይጫናል ይጫናል ጥበብ ይጫናል አሜን የጌታ ሞጎስ ያገኛችኋል አሜን እስከዛሬ ገብታችሁ እስከዛሬ ሄዳችሁ እንቢ ያለው ተኛ ጉዳይ ከነገ ጀምሮ ይፈረማል አሜን አረ ነገር ይፈረማል አሜን ወደ እጃችሁ ይገባል አሜን ምርኳችሁ ይመለሳል አሜን ኢየሱስ አሜን አሁን የቦታ ለውጥ ሊሆንልን ነው አሜን ዛሬ ይያዘንክ ያለው አንተን ዛሬ አቅም ያጣው አንተን ዛሬ ቁርስ ያጣው አንተን ዛሬ ምሳ ያጣው አንተን ዛሬ ጓደኛ ያጣው አንተን ዛሬ ጤና ያጣው አንተን ዛሬ እዚህ ግባ ማትባለው አንተን አሁን ልጸልይልክ ነው አሜን አሁን ጌታ ልጎበኝህ ነው አሜን አሁን ቦታ ላንተ ሊሆን ነው አሜን አሁን ወንበሩ ልትይዝ ነው አሜን አሁን ቦታ ልትይዝ ነው አሜን ይሄ ሰው ይሞታል ወይ ይድናል ተብሎ ሲጠየቅ ነቢዩ አየና ትድናለህ እግን ብሎ ማልቀስ ጀመረ ለምን ታለቅሳለህ ይሞታል ትድናለህ ታለም ታለቅሳለህ ትድናለህ ቦታን ትይዛለህ ግን እስራኤልን ታስጨንቃለህ ወጣቶችን ታስጨንቃለህ ከተማ ላይ ደም በደም እንደምታደርገው ቁነት ነው ይሄ ነው የሚሆነው ሲባል ያለው እንዲህ ነው ይሄንን ጉዳይ ለማድረግ አቅም ከየት አገኛለሁ አለ ህዝብን ለማስጨነቅ እኔ የበላይ ሆኜ ሰው ሁሉ እንዲያለቅስ ይሄን ጉዳይ ለማድረግ አቅምን ከየት አገኛለሁ አለ የእግዚአብሔር ቃል በሁለቱ በኩል ዛሬ ሰው ሁሉ ስሙዝ ነው ዛሬ ሰው ሁሉ ምስኪን ነው ዛሬ ሰው ሁሉ ቆንጆ ነው አሁን ከዚህ ጉባኤ አንዳንድ ሰው ተኛ የሚተኛ ህዝብ ነው ግን ጌታ ብሎኛል ከሶስት ቀን በኋላ ለአንዳንዱ ከሳምንት በኋላ ለአንዳንዱ በአዲሱ አመት ተፈልገ ማትገኝ ሰው አለ አሜን ዛሬ እንደ ታክሲ እንደ ባስ ፋርማታ በየቦታ የምትገኙ እናንተ ራሳችሁ በአዲሱ አመት ተፈልገ አትገኝም አሜን ተፈልገ አትገኝም አሜን ተፈልገ አትገኝም አሜን ግንባርህን የጠሉ ሰዎች ጀርባህን ፈልጎ አያገኙ አሜን አልከኝ ግንባርህን የጠሉ yes ፊትን የጠሉ ጀርባህን ፈልጎ እስከሚያጡ አሜን እግዚአብሔር ውድ ሰው ያደርጋቸዋል ያደርገኛል ኡታነታዩ ባይደስ አሜን አሜን የዛሬ ድሃዎች አላችሁ ነገ በጣም ሀብታም ትሆናለህ ለአዲሱ አመት እግዚአብሔር እድሜ እንዲጨምር መጸለይ ፈልጋለሁ ትፈልጋላችሁ አዎ እድሜ ይጨምር አዎ እድሜ ረጅም ይሁን ይሁን እስከዛሬ ባለ እድሜ ምን ሰርታል ማይ ቢከናንተ ጉዝን ስውር ኃጢአተኛ ካለ ዛሬ ራስን ፈትሽ አዲስ አመት እየመጣ ነው ልጸልይልህ ነው ለመልካም ነገር ከሆነ ጸልይልሃለሁ ገንዘብ ለወንጌል አንተም ለወንጌል እውቀት ለወንጌል ሀብት ለመልካም ነገር እንደዛ ከሆነ ጸልይልሃለሁ አሜን ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን ጌታ ኮን ዲያሎጎ ሐዋርያ ጳውሎስ ሐዋርያ ሆኖ ይያለ አንድ ጊዜ በጥፊ አስመጣው አንተ በኖራ የተለሰንክ ልስን በጥፊ ትመተኛለ እንዲያለው ከዛ ጌታ እንዲያለው እንዳንተ ተደባደብ ያለ እንደ ሲንሱ አንተ መታ በጥፊ አንደ በጥፊ በመቱ ያላደቁ ሰዎች ምን ችግር አለ እኔ ሲንቲ አንተ ባይሪ ቻልኩዋለሁ እንዳንተ ቁጥሶ አለ እንደ አንተ ሲንቱን ገለሃል እንኳን ጥፊ ይቅርብ ያልተቀበልኩህ እንደ እነዚህ በጸጋ ያላደጉ ሰዎች አንተ በጥፊ ቢመቱ ለምን ቅምት ይዛለ ያለው ዳዊት ልጄ ለምን እንደዚህ ሆነ ብለህ ትቆጣለህ እንደ አንተ አልገደልክ እንደ
ኦሪዮን ልጄ ለምን እንደዚህ ከኢቴ ጋር ተላለ እንደ አንተ አልተኛም ደራሲ ዝምቡት ايه ሁሉ ያወቁ ከቤቲ ብራይት ሀምብ ያልተቀበልኩ እንደ ታላ ልጅ ቢያጠፋ እንዴ ለምን ታደርጋለ ይቅር በለዋለ ሙሴ ኢትዮጵያዊ የሆነች ሴት አናግሯት ማይብልክ አይደለም ግን ሙሴ በእናንተ አፍ ምታማ ሰው እንደ አላቸው እኮ ኤርትራ አላሻገራችሁም እንዴ ከፋሮና ግቢ ግቢ አልጀመረም እንዴ ሴንት ጦር አላሻገረም እንዴ አልበላችሁም እንዴ መና አልጠጣችሁም እንዴ ከያለት ውሃ ይሄን የሰራው ሙሴ ቢደክም እሱ ታትከሳላችሁ እንዴ አለ ሙሴ ባንተ ምከሰስ ሆኖ ሙሴ ባንተ አፍ ምወራስ ሆኖ ኢየሱስ ጌታ ነው አሜን ኢየሱስ ጌታ ነው አሜን የበደለህን ጭምር ንጉሱ ጠፍቶበት አይደለም ዳንኤል ጸለ ሰበብ ፈለጉ እግሩን አሰሩ እጁን አሰሩ ወደ አንበሳ ጉጋት ከተቱ ንጉሱ ይችላል አይቻልም ማለት እሱ ግን አያሱ ጣሉ አለ ተጣለ ዳንኤል አንበሳ ውስጥ አደረ በጥዋት መጣና ዳንኤል ሆይ ሁሉ ጊዜ የምታመልኩ አምላክ እግዚአብሔር ከአንበሳ አፍ ይችላልል? እግዚአብሔር የእስራኤል ይስጥክ አላለ። ምን አጠፋ ጸለይኩ እንጂ በጸለይኩ እንዴት አደርጋለሁ አቅም ይያለ ጉልበት ይያለ እግዚአብሔር ይፈርዳል አይደለም ያለው። እርግጠኛ ነኝ በእለቱ ንጉሱ አልተኛም ሰላማት ነው ያደረው ያለው ዳንኤል እንዴ ነው ያለው ንጉስ ሆይ ሺ አመት ነገስ ከደሎ በቃ ወደ አንበሳ ጉርጓዝ ያስጣልኩን እኔ አንተ ልዛ ትላለህ አው ንጉስ ሆይ ሺ አመት ነገስ ንጉሱን ሰብኮ አይደለም ተናግሮ አይደለም ስለ ጌታ ብዙ አውርቶ አይደለም ልቡን አየ ንጉሱ ከዛሬ ጀምሮ ከዳንኤል አምላክ ውጪ ሌላ አምላክ ያዝባለው የሚረት ልቡ ነው እህ ንጉስ በእልህ በቁጣ ጌታ ምጦሶ ብትል ምሰማ አይደለም በህይወት አሳየው ንጉሶ ሺህ አመት ነገስ አሜን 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 እስፋኖስ በድንጋይ ሲወገር በሰዓቱ ሳኦል ልብስ የጠበቀ ነበር የሁሉ ሰው ያየ ነበር በድንጋይ ይወገሩት ነው ምን ብሎ ያውራ የሰውዬ ምንድነው የሚያወራ ምንድነው የሚያወራ ምንድነው የሚያወራ ይያለ እየጠበቀ ይያለ ያሎ እንደነ እስፋኖስ የሚያደርጉትና ያቆምና በድንጋይ የመጡ ያሉ ሰዎች ልጆች አይደለም ጮጭ አይደለም ትላልቅ ሰዎች ናቸው ይያመመ እሱግ ምን አለ የሚያደርጉትና ያቆምና እኔ ከእስፋኖስ በሰውጭ ሌላ ሰው ለጥምቀት እንኳን አልፈልግም አለ ሐዋርያ ጳውሎስ ለጥምቀት እንኳን የምፈልገው እሱ በሰውጭ ነው የምፈልገው ሰው ያስገራሚ ሰው ነው በድንጋይ የተመጣ በፊቱ የምታይ ክብር ይያየ የምታይ ኃይል ይያየ እንደ ፀሐይ ያንጸባረቀ ሌላ ጉዳይ ግን ሳይሆን ያለው የሚያደርጉት አያቁምና ይቀርበላቸው የሚረት ልብ ከሁለት ቀን በኋላ ጠላቶች ይቅርታ ይያሉ እስከ ቤታችሁ ይመጣሉ አሜን እሰይ እንዳትዩ እንዳታደርጉ አሁን ሰሞኑ ሊዮን ያለው ምርኮ ያንተ ምርኮ ሳይሆን የጌታ ምርኮ ነው አሜን የሰው ምርኮ አቆስሎ ነው አሳዝኖ ነው ከሶ ነው የሰው ምርኮ የጌታ ምርኮ ግን ሲሆን ሰውዬ ቆሞ ይያለ ትጥቅ ያስፈታል አሜን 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 እግዚአብሔር ያጽናናል አሜን አሜን ከዛሬ ጀምሮ ትነሳላችሁ አሜን ትቆማላችሁ አሜን የቦታ ለውጥ ይሆናል ይሆናል እስኪ ቀኝን ከፋግ በጌታ ቀኝን ከፈርግልኝ ዛሬ የማሮ ሐሳብ ይሄ ነው በጌታ ሶስት ሐሳብ ነው ማሮ አንደኛ
ምንን ተንኮል ክፋስ አታደርጉ እንደ አውሬ እንደ ኃጢአተኛ እንደ መጥፎ ሰው ታይታችሁ ከቸርችም ከእድርም ከሶሻል ላይፍ ከነገ ሁሉ ባዶ ሆናችሁ እግዚአብሔር ቀን ያመጣብላችሁ የቆያችሁ ቅዱሳኖች የሰራዊት ጌታ እግዚአብሔር እንዲላችኋል ለአንዳንድ ሰዎች 3 ቀን ውስጥ ሰባት ቀን ውስጥ አሜን በአንድ ወር ውስጥ አሜን እጅ ባፍ የሚያስጨን አሜን መልካም ነገር አሜን አደርግልሃለሁ አሜን አደርግልሻለሁ አሜን አደርግልሃለሁ አሜን አደርጋለሁ አሜን ሁለተኛ በሰው በህግም በጌታ ፊትም የሚያስጠላ አላስፈላጊ ኃጢአት ሰርታችሁ በኃጢአት ምክንያት ማገልገል እስከማትችሉ መቆም እስከማትችሉ አቅም ያጣችሁ ሰዎች አሁን ዛሬ ጌታ እንዲላችኋል ድጋመት እንነሳለን አሜን ድጋመት እንነሻለሽ አሜን ድጋመት አገለግላለን አሜን ጻድቅ ሰባተ ብሩክ ሰባተ ይነሳል እስቲ ድጋመት እንነሳለን በሰንደ ድጋመት እንነሳለን ድጋም እስቲ ድጋመት እንነሳለን በሰንደ ድጋመት እንነሳለን ድጋመት እንነሳለን በሰንደ ድጋመት እንነሳለን በመጨረሻ በመከራ ያሳደኩ ልጅ በፍቅር ያሳደኩ ልጅ በይቅርታ ያሳደኩ ልጅ የሚገባ ቦታ ሳይሆን የማይገባ ቦታን ያዘጋጅልሃለሁ አሜን ያንን ቦታ ስትቀመጥ አንተ እኔን ትወክላለህ አሜን መቆያ ካለብህ ትቆጣለህ አሜን ደግሞ ትናገራለህ አሜን እኔ ምን እናጠቃ በዚህ ጋር ጌታ ይቆጣ እንዴ አዎ ይቆጣል ፍቅርም አለ እንዴ ፍቅርም አለ ይገስጻል እንዴ ይገስጻል ይቆርጣል የሚባላ ሰዓት ነው ይልል እንዴ መጻፍ አንደ ስሙ ያው ያሳደኩ ልጅ ከዚህ በኋላ እኔ ቦታ አዘጋጅልሃለሁ ከዚህ በኋላ አንተ ይያለ በየቦታ ሰው የለም ብዬ አላውራም አሜን ያደገ ልጅ አለ ያሳደኩ ልጅ አለ አሜን የማያሳፍር ልጅ አለ አሜን የሰራዊት ጌታ እግዚአብሔር ባላሰባችሁ ቦታ ላይ ያስቀምጣችኋል አሜን እዛ ስትሆን መቆጣት ካለብህ ትቆጣ መናገር ካለብህ ትናገራለህ መምከር ካለብህ ትመክራለህ ጌታን ትወክላለህ ጌታ ነህ አልኩም የጌታን ስራ ተወክላለህ አሜን እስቲ አሜን አሜን የጌታን ስራ አሜን የጌታን ስራ አሜን የጌታን ስራ አሜን እዛ ጋር ልጅ አለኝ እዚህ ጋር ልጅ አለኝ እዚህ ልጅ አለኝ የማያሳፍር ልጅ አለኝ ቢቀመጣ አያሳፍርም ከዚህ ጉባኤ መካከል ብዙዎቻችሁ የምስራች አሜን ብዙዎቻችሁ የምስራች አሜን የሚገባችሁ ቦታ ሳይሆን የማይገባችሁ ቦታ አሜን ትልቅ የሆነ ቦታ አሜን እግዚአብሔር ያዘጋጃል አሜን ጌታ ብሎኛል ህዝብን አጽናና አሜን ይሄ ወር ሳልቅ አይዞበል አሜን ይሄ ሳምንት ሳልቅ አይዞበል አሜን ልጸልይላችሁ ወይ አ ከዚህ ጉባኤ እንደወጣችሁ እንዲህ ይሆናል አሜን ዮሴፍ አሜን አባቱ እንዲያመጡ ሰረገላ እንደላከ ሁሉ እኔ ዛሬ የማራውድ አንድ ነገር አለ የናንተ እንድል ያዘ መልአክ በርለ ቆሞልሃል የናንተ ፈውስ ያዘ ቆሞአል አሜን የናንተ ገንዘብ ያዘ ቆሞአል አሜን ባዶ አትወጣም ባዶ አትጀምም አሜን ባዶ አትመላለስም አሜን እስ ከዚህ በኋላ በሰንደ ከዚህ በኋላ ነገረ በሲ ነገረ ሙሉ በሙሉ ሙሉ በሙሉ ወደ እጄ ይገባል ወደ እጄ ይገባል አሜን አሜን